አረ ምን አለ ቤቱ ቀርቶ መጀመሪያ ጥሩ ቤት ተከራይቼ በኖርኩ ብሮ። መኪና አለ? አረ መኪና ቀርቶብኝ ምን አለ ጥሩ ሳይክል በኖረኝ በእግሬ እየሄድኩ ነው። ልጅ አለ? ምን አለ ልጁ ቀርቶ መጀመሪያ ሚስት ባገባው። How say this in English? This is Winner English. Let's see today how to say these expressions in English. First of all, look at this word. Say let alone. Let alone. ይህን ቃል በመጠቀም አሁን ያልኳችሁን የአማርኛ ኤክስፕሬሽኖች ወደ እንግሊዝኛ መቀየር እንችላለን ማለት ነው። ይሄ ይቅርና ይሄን ባደረግኩ እንኳን ይሄንም ማድረግ አልቻልኩ ይሄም የለኝ ስትሉ ማለት ነው። ስለዚህ let alone ይቅርና እንኳን የሚለውን ይገልጻል ማለት ነው። ብዙ ጊዜ በአማርኛ ኤክስፕሬሽን እንጠቀመዋለን in English also or in English too. For example, መጀመሪያ ማወቅ ያለባችሁ እንዴት አድርገን ነው መጠቀም የምንችለው። ይሄ ይቅርና ይሄንም አልቻልኩ ስትሉ መጀመሪያ ትንሹን ነገር ታስቀድማላችሁ ማለት ነው። ለምሳሌ መኪና ይቅርና ሳይክል በኖረኝ ስትሉ የሳይክል አለመኖራችሁን መጀመሪያ ከዛ let alone ብላችሁ መኪናውን ታስቀምጣላችሁ ማለት ነው። Do you have a car? I can't buy a bicycle, let alone buying a car. I have no bicycle, let alone a car. መኪና ይቅርና ሳይክልም የለኝ ሳይክልም መግዛት አልችልም ስትሉ ማለት ነው። Do you have a house? I can't pay rent, let alone a house. ቤት ይቅርና ቤት እንኳን ኪራይ መክፈል አልቻልኩም ስትሉ ማለት ነው። Do you have children? I can't have or I don't have wife, let alone children. ኧረ ልጅ ይቅርና አባቴ ሚስትም አግብቼ መኖር አልቻልኩም ስትሉ ማለት ነው። Is that clear? Very good. Let me give you more expression which is equivalent to let alone. አሁን ደግሞ ከዚህ ጋር ሲኖኒም ኦር ተመሳሳይ የሆነ ሌላ ኤክስፕሬሽን እንገራችሁ። ሁሉ ጊዜ ደግሞ let alone እንዳይሳለች ማለት ነው። You can say like this. Much less. ይህንን በሌት ያለውን ቦታ በመተካት መጠቀም ትችላላችሁ ማለት ነው። For example, do you have a car? I can't afford a bicycle, much less a car. መኪና ይቅርና ሳይክል እንኳን መግዛት አልችልም ስትሉ ማለት ነው። Do you have a house? I can't rent a good house, let alone buying a house. ቤት መግዛት ይቅርና ጥሩ ቤት እንኳን ተከራይቼ መኖር አልችልም። ቤት ክራይ ከብዷል guys. Is that clear? Very good. ጽድቁ ቀርቶ በቅጡ በኮነነኝ in the comment section. This is Winner English. Big love and respect. Bye bye.